እሺ፣ ሙሉ ስሜ መላከ ፀሐይ ሙላቱ እባላለሁ። የማገለግልበት ቦታ ያው እዚሁ ደብረገነት መድኃኔዓለም ቤተክርስቲያን ነው። ጉዳዩ በጣም ከበድ ያለ ጉዳይ ነበር። በሰዓቱ የነበረው ጉዳይ ላይ ሁለተኛ ያው አገልግሎት ብቻ ሳይሆን በሀገሪቱ ሰብሳቢ ሽማግሌው እኔ ነኝ። የዚህ የበዋ ክምራ በሰባቱም ወረዳ የምንመራው እኛ በመሆናችን አንጻር ያው አባታችን ጋር በመሆን ብፁዕ አባታችን አቡነ በርናባስ ጋር በመሆን ያሉን ጉዳዮች ለመፍታት ብዙ ነገር ወጥተናል፣ ወርደናል፣ ብዙ ነገር አሳልፈናል። ከእውነት በምንም ነገር መግለጽ በሚያቅትበት ሁኔታ ላይ ነው ስራ የተሰራው። በዚህ አገር ብዙ ስቃይ ነበር፣ ብዙ መከራ ነበር። በህዝቡ ላይ ብዙ ችግር ይፈጠር ነበረ። ሰው ይታሰር ነበር፣ ይንገላታ ነበር። በእነዚህ ላይ ለምን ይታሰራል እያልን እስከ እርሻ ምርምር ነው ቢሮቸው የነሱ ከዚያ ድረስ እየሄድን አባታችን እያስቸገርን ያው ያሉት ሽማግሌዎች በእኔ ስር ያሉትም ወደ 9 ሽማግሌ አለ። እነሱ ጋር በመሆን ያው ያለውን ጉዳይ ፈትተን ያለውን ጉዳይ ሰዎቹን እያስፈታን ብዙም ያው እንግዲህ ብዙ ችግር የነበረውን ወደ ማጠቃለል እና ብዙዎችን ግፎችን ያስተካከልንበት ጉዳይ ነው ይሆን የቻለው እና ብዙዎችን ቤተክርስቲያኖችንም ያሉን ጉዳዮችም ያው በዚህ ሽማግሌና በዚህ አባቶች በቤተ ክህነት ሰራተኞችም እየተጨመሩ ያለውን ጉዳይ ቤተክርስቲያኖች እንዲጠበቁ እንዲገለገሉ እያደረግን የመጣ ነው። እስካሁን ድረስ በተደረገው ስራ ላይ በመጣነው ሰዓት ይህን 4 ወርና 5 ወር ሙሉ ቺ ቤተክርስቲያን በዚህ 6ቱም አድባራት አንድ ቀን ቅዳሴ አልታጎለም። ያለውን ጉዳይ እነሱ ጋር በመወያየት ሰው ለምን ይታገዳል፣ ለምን እንት ይላል፣ ቤተክርስቲያንስ ለምንድን ነው የማይሄድበት እያል ሰዎች ሲመጡ ይታገዱ ነበር። መንገድ ላይ ያለ ሰዓት መንቀሳቀስ የለባቸውም፣ ያለ ሰዓት ለምን ትሄዳላችሁ እየተባሉ እንትኑ ነበር። ለምንድን ነው ቤተክርስቲያን የሁሉ የክርስቲያን ናት። ሁሉም ሰው መዓቱንም ምሕረቱንም መጠየቅ ያለበት ቤተክርስቲያን ላይ ስለሆነ ሁሉም ሰው መምጣት ያለበት ወደ ቤተክርስቲያን ነው እያል ያው ይህን ነገር በመነጋገር ከኃላፊዎቹ ጋር እንግዲህ ብዙዎችን ነገር አሳልፈናል ማለት እችላለሁኝ። ያው ብዙ እንግልቶች ነበሩ። ጭራሽ በነጋዴዎች ባለሀብቶች ላይ ከነበሩ ሰዎች ላይ በዛም ብዙ እንግልት የደረሰባቸው ነበር። እስከ ምሽቱ 6 ሰዓት 5 ሰዓት አካባቢ እየሄዱ ከቤታቸው ክፈቱ እያሉ እነዚህ ሰዎች ደግሞ የሚሮጡ የነበር ወደ ካህናቱ ነበረ፣ ወደ ሀገር ሽማግሌዎች ነበረ የሚሮጡ የነበር። ሌትም ሲንኳኳ እሪታ ውጥተው ወደ ካህናቱ አባቶች ድረሱልን ነበር የሚለው፣ አባቶች ድረሱልን፣ ዛሬ ተዘረፍን፣ ተወረን፣ ተገደል የሚለው በጣም ማአት ነበር። እና በጣም እውነቴ ነው መግለጽ በሚያቀጥበት ሁኔታ ላይ ነው የታለፈው። ይቺ 4 ወር እንደ 4 ዓመት ነው እንደኔ እንደ 4 ዓመት ነው ቆጥረው የሚችለው እንጂ በቀላል የሚታይ ነገር በቀላል እንትን የሚል ነገር አይደለም። አሁንም ከሌት ተደበደበ፣ ከሌት ተዘረፈ። ያው ክብሩ ይስፋ ለመድኃኔዓለም፣ በእነሱ አንጻር በካህናት ላይ ብዙም የወሰዱት እርምጃ የለም። በካህናት ላይ በጣም ይፈራሉ። ካህናቱን በጣም እንትናቸው፣ በጣም ክብር አላቸው ለካህናት። እንዲያውም ምን ይሉ ነበረ፣ አንድ ድሮ የግብርና ሚኒስተር ነበር የተባለ ኪሮስ የሚባል ሰው መጀመሪያ መጥቶ ለአባታችን የምትቀርቧቸው እርስዎ ነዎት ይባላሉ፣ አቀራረቢ አነጋጋሪዎቹ እርስዎ እንደሆኑ ተረድተናል፣ እሳቸው ጋር እንድታገናኙና እንትን እፈልጋለሁ መጀመሪያ ከመምጣታቸው። ከዚያም በኋላ እኔ መቼም ከአቅሜ በላይ ነው፣ ሌላዎች ቤተ ክህነቶች አሉ፣ እነሱ ማነጋገር ይሻላል። አይ እኔ እኮ አጥንቼ ተደርቼ ነው የመጣሁት፣ እርስዎ እንዲያገናኙ ይፈልጉት አለ። ሂጄ አባታችን አነጋግሬ አይ እንግዲህ ከመጡ አይመለሱም ኑ በላቸው የሚል መልስ ሰጡኝ። ሂጄ ወስጄ አገናኘዋቸው። እሱም ያለው ቤተ ክርስቲያኖች እንዲዘጉ እንዲሉ አንፈልግም፣ እኛም ክርስቲያኖች ነው፣ ቤተ ክርስቲያኖቹ በደንብ መገልገል አለባቸው። ቤተ ክርስቲያኖቹ እንዳይዘጉ እንዳይሉ አባታችን ጥረት ያደርጉ። ለእኔም ያለኝ ይህን ነው፣ በቃ ቤተ ክርስቲያኗ እንዳትዘጋ እንዳትል አደራ። ይሄ ሁሉ በጸሎት ነው ሊል የቻለው ሊበርድ የሚችለው እና ይሄንም ብለው ነው እንትን ያሉት። ከዚያም በኋላ የመጡትም ካህናት ላይ ያው
ሲጠጡ ሊገለምጡ ይችላሉ፣ ሊገፉ ይችላሉ። ካልሆነ ግና በካናት ላይ ምንም ሰቆጣ ላይ ምንም ግፍ ያደረሱት በካን ላይ የለም። እኔ ያልሆነውን ነገር ሆነ ብዬ የምናገረው ነገር የሚሆነው ነገር የለም። ያው እነሱ የሚያንገላቷቸው የመንግስት አካል የሆኑትን መሳሪያ ነክ ያላቸው ሰዎች፣ መሳሪያ ነክ ያለው ሰው የግልም ይሁን የመንግስት እነሱን ጥረው ጣጥረው በቃ የት አላቸው ነው የሚያድኗቸው። ሳሪያ እኒህን ደግሞ እኛ የተሰሩበትና ባሉበት ሰዓት መሳሪያችሁ ውሰዱ፣ መሳሪያ የመንግስት ነው። ሰዎቹ ግና ለምን ይንገላታሉ? ሰዎቹ መለቀቅ አለባቸው እያልን ያው ብዙ መስዋዕት አድርገን ያው ሰዎችም እንዲፈቱ አድርገናል። እሳቸው ጋር ያው እንግዲህ ጠዋትና ማታ ሳንገናኝ አናድርም። ከምንም በላይ ያው እኔ ጋር የእሳቸው ትውውቅ ከትምህርት ቤት ጀምረን ያው በእድሜ በልጣቸው ሆነ ያው ከትምህርት ቤት የትምህርት ጓደኛ ናቸው። የስጋ ትውልድ የለን ነው። ያው ግና በጣም ነው የምንቀራረበው፣ በጣም ነው እንት ምንለው። አሁንም ከዚህ ውስጥ ከሁሉም በላይ እኔ አብልጦ ያውኛል ብዬ ነው የምጠብቀው። እኔ ያው ሁሉም ነገር እንትን የሚሉት ቅድሚያ ለእኔ ነው እና የተለያየ ነው ቀድም የለና ያልነው ቀድም የለና ይሄ ዝም ብሎ ከውሸት ከጥላቻ አይመጣ እንጂ አንድ ቀንም አልታሰሩ፣ አንድ ቀንም አልተንገላቱ። እንደውም በጣም ያከብሯቸዋል። ያን ታፈኑ ሲባልም ያው ሰውም መቶ ሩጦ ወደ ሌላው ሊነግር የሚችለው ማለት ታፈኑ በተባለበት ሰዓት ላይ በእሳት ቴሌቪዥን እንዲተሰራጭ ሲባል አሁን ይሄን ማታ ሰማው። ማታ ይሄን ተባለ ተብሎ በጀኔሬተር ሰዎች መተው ነገሩኝ ነው ብዬ ጧት ሄጄ አባታችን ይሄ ተብሏል፣ ግን ጥያቄ ሊመጣበት ይችላል፣ በእነዚህ ሰዎች ጥያቄ ሊመጣ ይችላል የሚሏቸውን ነገሮች ተጠንቀቁ መናገር አለበት። እኔ ለሶ ባልነገረውትም ያው እርሶ ያው ጉዳዩን አስቦበት እንዲቆዩ ብዬ ነው። እርግጠኛ ነኝ ጋዜጠኛ ይመጣል። ምንም ነገር አልደረሰበትም፣ ምንም ነገር አልተፈጸመም፣ ግና ይሄ ነገር ተፈጸመ ተብሎ በኢሳት ቴሌቪዥን ተላልፏል የሚባለውን በትክክለኛ ያዩ ሰዎች የማያውቁ ሰዎች አግኝቻለሁኝ እና ይሄ ነው አልኳቸው። አይ ነው ብለው እሳቸው ማዝ ነው፣ በጣም ማዝ ነው። እንዴት ያልተደረገ ነገር ተደረገ ይባላል የሚለው ነገር ላይ ያው እሳቸው ማዝ ነው። ያው ይሄን ጉዳይ ተነጋግረን ተለያየን። ወዲያው በሶስተኛው ቀን ነው ምናም ጋዜጠኛ መጣ። እንዳልኩት አልቀረም፣ መኪና ይዘው ሲገቡ እየሮጡ መጡ። ህዝቡ ያው ይሮጣል። ገና ወደ አባታችን አንድ ነገር መኪናም ሲገባ ምንም ሲል በቃ ሩጦ ወደ እኔ የሚመጣው ሰው መጡ። አባታችን ጋር መኪና ገባ፣ ወታደር ገባ። እንደዚህ አሉኝ። እየሮጥ ከርኩ ሰድ እንደተባለ ያው ጋዜጠኞች ናቸው። ያለውን ጉዳይ ጠየቋቸው። ያው ምንም ነገር እንዳልተፈጸመባቸው፣ ምንም ነገር እንዳደረገ ግልት እንደሌላቸው ያው ለነሱም የሰጧቸው ቃል ምንም ይሄ ነው። ከመቀሌ ጋዜጠኞች መጥተዋል እና እዚህም ያሉትም አመራሮች፣ የአገው አመራሮች እነ ዮሴፍ፣ አንዱ ዮሴፍ ነው፣ አንዱ ደግሞ ሙሉጌታ፣ አንዱ ደግሞ አትክልት የሚባሉ ከባድ አመራሮች ተባሉት። እነሱም መጥተው ቅድሚያ እነሱ ነው መጥተው ያነጋግሯቸው። እንዴት ምን የደረሰበት ግፍ አለ? እኛ ሳናውቅ በሰው ላይ የደረሰ ግፍ ካለ ይንገሩ ብለው እነሱ ቀድመው እንትን ብለዋል። እኔ ሱቅ ላይ ውጭ ላይ ቁጭ ብለን ያው ሌባ እንትን እንዳይል እንጠብቅ ነበርና ውጭ ላይ ቁጭ ብዬ ነበር። ከዚያ ሲያልፉ ማይቻለሁ። ወዲያው ሰውም እየሮጠ መጣ። ምንድን ነው ወታደር ታጅቦ ገባ ምንድን ነው አሉ። ሄጄ ተነጋገር ምንድን ነው ያለውን ጉዳይ ለሳቸው ልንረዳ ልንጠይቃቸው ብለን እንጂ ምንም የምናደርገው ነገር የለም አሉ። ሄዱ፣ ጠየቁ። ምንም ነገር እንዳልደረሰባቸው እናያላቸው እንትን አሉ። ከዚያም በኋላ በማግስቱ ያው እናያጋጽ መጥተው ጠይቀው ብለው የሄዱበት ጉዳይ እንጂ በአባታችን ላይ ምንም ነገር እንኳን በአባታችን ላይ በአንድ ካህን ላይ የደረሰ ግፍ የለም። አሁን ከካህናትም ግፍ ደረሰብኝ ልባል የቻልኩት እኔ ነኝ። ብሬም የተዘረፈው ያለው ማስጠንቂያ የሚሰጠኝ ለእኔ ነው። ያው እኛም ስለምናገር ስለምን እንጂ በሌላ ካህን ላይ ይሄን ግፍ ደረሰ የሚባል ነገር እስካሁን የደረሰ ነገር ያለ ነገር የለም። የታሰረም አላየንም በካህናት ላይ። ያው ብር አምጡ የሚል ነገር አንድ ካህን ላይ እንደነበረ ግን ብሩ እንዳልወሰዱበት እሱም መጥቶ 15 ሺህ ብር እየነበር አይቶ አንዱን ቀመዋለን አንዱ አንቀማም ተገላግለው ጥለውለት እንደሄዱ ነው የደረሰ እንጂ እንኳን በአባታችን ላይ ከቶ በአንድ ዳቆን ላይ የደረሰ ግፍ የለም በሰቆጣ ውስጥ። እኔ አሁን መጀመሪያ ያልኩት ቃል ነው። አሁን ይህን በእኔ አንድ ብል ልገልጠው አልችልም። ክፎች ሰዎች ናቸው ያላቸው ሁሉ በአሁኑ በይህ ወቅት ሰዓት ላይ ደግሩ ያግኝት ናቸዋል። እውነቴን ነው። ከምንም በላይ አባታችን እኮ ኬሳቸዋል የሚያወጡ የሰጡት ከባለ ሀብት ያሰባሰቡትን አንድ እንጀራ ያለህ ሁለት እንጀራ ያለህ አንድ እንጀራ አካፍል
ብሎ በሰበኩት ትምርት ነው እሳቸው ያው ትምርቱን ያስተማሩት። አምስት አሳ ዱቄት ያላችሁ ሰዎች አንድ አሳ ዱቄት አምጡ በማለት እንግዲህ ሰቆጣ ብዙዎች ናቸው ችግሮች የነበሩት። ወፍጮ የለም፣ መብራት የለም፣ ውሃ የለም። ብዙዎች ደግሞ ከቤታቸው የማይወጡ ሰዎች አካለ ስንኩላን አሉ፣ ውሃ መቅዳት የማይችሉ። ውሃው በጣም ርቀት ያለው ነው። ያም የጉድጓድ ውሃ ነው የምንጠጣው። ያን ውሃ የጉድጓድ ውሃ እኮ ማምጣት የማይችሉ ሰዎች አሉ። ይሄን ወጣቱን አስተባብረው በምቃር ቤት የተኙ ሰዎች፣ በየከተማው የተኙ አቅም ያጠራቸውን ሰዎች፣ ብዙ ሰዎች የታዘብነው አለ። እናቶቻቸውን ጥሎ የሸሹ ሰዎች አሉ። እግር ያላቸው ወጥተዋል፣ አምልጠዋል። እግር የሌላቸው በሽተኞች ግራ ቤት የቀሩ ሰዎች አሉ። እነዚህን ደግሞ ወጣቱ ተባብሮ ውሃስ ድረስ እያደረሰ ያለውን ቁራሽ ከሌ በጣም ተርቧል፣ ተጠምቷል እያለ ኢንፎርሜሽን ያመጣ የነበረው ህዝቡ ነበር። እንደገና ያለውን ከሌ ያለው ከይች እርዳታ እከሌ ምንም ነገር የለውም እከሌ ከከሌ ከሌ ይሻላል። ያው ለኮሚቴው ይሄን ጉዳይ ሲቀርብ የነበረው ያው እሳቸው ይሄን ነገር አስደረጉ። ይሄ ዱቄት መጣ፣ ይሄ እህል ተሰበሰበ። ከዚያም በኋላ ወደ ኮሚቴው እየመጣ ከሌ የተሻላለው ከሌ ለነገና ለዛሬ የሚበላው አለ፣ ግን ከሌ ግና የሚበላው ነገር ምንም የሚቀበስ ነገር የለውም እያሉ ያው ህዝቡም ይሄን ነገር በጣም እንትን ያደረገው ጉዳይ ነው። አባታችን ባያስተባብሩ ይሄ ሁሉ ሰው ብዙ ህዝብ ያልቅ ነበር። እንዲያውም አስከተማ የሚባል ወረዳ አለ። እሷም ወደ 6 ሰው ነው ወደ 11 ሰው ሙቷል ይባላል። በሰቆጣ በራብ የሞቱ ሰዎች አሉ ይባላል። ለነሱ ምን ነው በደረሰ በጣም አዝነው ሲናገሩ ሰማ ነበር። ወደ ውጭ በኋላ ላይ ስልክ ሳይዳ ሲሰራ ያው አብረን ነው ምነደው አንድ ቀጠለች ባላውቅም ያው ሄደን ስንደውል ይሄን ያክል ማገኝ ቢሆንም ባውቅ ይሄን ያክል ማውቅ እነዚህ ሰዎች ሞት አይችልም ነበር። በጣም አዝነው ይናገሩ ነበር። እንኳንስ ለከተማው ቀርቶ ሌላዎች ወረዳዎች የሚታሰብበትና የሚልበት ጉዳይ እና ያው እንግዲህ ቤተክርስቲያኖች እንዳይዘጉ ያደረጉትም አንድም እሳቸው ናቸው። ህዝቡ ብቻ ሳይሆን ቤተክርስቲያኖች እንዳይዘጉ ያለን እቃ ያለን እጣንና ዘይም እሳቸው ወስደው እንዲከፋፈል ነው ለሁሉ ቤተክርስቲያኖች እንዲቀደሱ። ማን ነው በጣም የሚቀደስ ያጣው ቤተክርስቲያን ማን ነው እያሉ እኔንም ብዙዎች ነገር ያደረጉ ነው። ህዝቡማ እሳቸው ባይኖሩ እውነቴን ነው ሁላችን ተደናግጠን እኛ መኖር አንችልም ነበር። እሳቸው ባይኖሩ እኔ አሁን ራሱ የቀራሁት ምንም ተመሰገኑ መድኃኒዓለም ገንዘብ አላጣሁም መሄድ እችል ነበር። ግን እሳቸውን ጥዬ አልሄድም፣ እሳቸው ካልሄዱ እኔ ለምን እሄዳለሁ የሚለው ሁኔታ ስለነበር ያው እሳቸውም ስለመኖራቸው ህዝብ ከራብ ተወግዶ ከሞት ድኖ እሳቸውን እያበረታቱ እውነቴን ነው በጣም ያስደስት ነበር ብታየው። አሁን በጥጋብ ቀን ማንም ሰው ቤተክርስቲያን አይሰሙም፣ ማንም ሰው ቤተክርስቲያን አይሰሙም። በያችን ወቅት ግና ሰው ሁሉም ማሳሪ ቤተክርስቲያን ላይ ነው። እነሱም ይሉ ነበረ አሁን ቤተክርስቲያን ሁልጊዜ ምህላ አለ፣ ሁልጊዜ ምህላ ስላለ ሰው መጥቶ ቤተክርስቲያን ላይ አጸድ ላይ ግጥም ብሎ ነው የምታየው። የሄደ ሰው አይመስልህም። ያለው ህዝብ መገኛው ቤተክርስቲያን ላይ መገናኛው። በኋላ ወደ ከተማ ሲገባ የትም እንደሚገባ አታውቀውም። በመንገድ ላይ አንድ ሰው አታይ። እነሱም የሰው ቤተክርስቲያን ላይ ማአት ህዝብ ይታያል። በከተማው ላይ የማይታየው ምንድነው? ሁሉም በሩን ዘግቶ የሚቀመጠው ማንም ሰው የሚንቀሳቀስ የለም። እና ሰቆጣ እኮ ሌላው ሀገር በመሳሪያ የተዋጋል። ሰቆጣ ህዝብ ደግሞ እንዳዘንተኛ በኩታ ነው የተዋጋል። ያው ሁሉም ቤተክርስቲያን ኩታ ለብሶ ነው የሚመጣው፣ በኩታ ነው የተዋጋል ብለው የተናገሩትና ያለበት ጉዳይ ነው ያለውና ያው በሳቸው ጸጋ በሳቸው ምክር በሳቸው ስጦታ ነው ይሄ ሁሉም ህዝብ የተረፈ ሁላችንም የተረፈ። እንግዲህ በነበረው ጉዳይ ላይ እስካሁን ድረስ በከተማ ውስጥ ምንም በጣም የገፋ ችግር በሰው ህይወት የሚያደርስ ነገር ሽማግሌ ገብቶበት የደረሰ ነገር የለም። ሽማግሌ ሳይደርስለት የሞተ ሰው አለ። በሆቴል ላይ ታደሰ ሆቴል የሚባል ነባር ሆቴል አለ። ከዚያ ላይ ጠጥተው ሰክረው ያው እንግዲህ ከአንድ ቤት ያሉት እህትና ወንድም ናቸው። እህቱን እንደፍራለን እሷን ይሄ እንትን ማለት አለብኝ ሲል ወንድምየው ጭራሽ እሷን አልሰጣችሁም በሚልበት ሁኔታ ላይ ያው ሰው ሳይደርስ ልጁን ገለው የወጡበትና ያመለጡበት ጉዳይ ነው ያለው እንጂ ከዚህ ውጭ ምን እንትን ያለ ነገር የለም። ያው የታሰሩ ሰዎች ከየት ያምጧቸው የሞቱ ሰዎች ይኖራሉ። ያው ውጭ አውጥቶ የገደሏቸው ሰዎች እነሱ ከየት እንደመጡ ምናውቀው ነገር እንትን የለም ነው። ግን ከሰቆጣ ውስጥ
ሰቆጣ ተወላጅ ሆነ ሰቆጣ ላይ ያለ ሰው ላይ አንድ ግፍ አለስራት በቀር ወይ ግርፋት ካልሆነ በቀር በሞት የተላለፈ ሰው የለም። ያው ሽማግሌው እስከሚደርስ ተገርፎ ሊሆን ይችላል፣ አንገላታቸው ሊሆን ይችላል። ግንኛ ስለድ ያው 2 ቀን 3 ቀን 4 ቀን 5 ቀን አስሮ የሚሰደዱበት ጉዳይ ላይ ነው የነበረው። ያው እንግዲህ ብዙዎች እናስመልሳለን ብለን የጣርናቸው ነገሮች አሉ። ገንዘብ ላይ አሁን ከኔም ጀምሮ ተወስዷል ገንዘብ። ያው እኔም በሱቅ ነው የምስተዳደረው፣ በንግድ ነው የምስተዳደረው። መጀመሪያ እንደመጡ ወደ 90 ሺህ ብር ወስደዋል። ከዚያም ይሄንም አሳስቡ ነገር ነው የሚሉት፣ እንነግራቸዋለን፣ እናስመልሳለን እንላለን የሚል ነገር አለ። ግን ፍሬው ላይ የለም። ይሄ ላይ አንድ ሰው 470 ሺህ ብር የመኪና ማለዋወጫ ነው የሚሰራው። እሷን ተቀላል እንዳለ እስከ መኪናዋ ድረስ የጫነችው መኪና ድረስ አሳስበናል። ይሄንም ሊመለስ አልቻለም። በላይ ግርማ ይባላል። ይሄ ቃ የተወሰደበት በላይ ግርማ ነው የሚባለው። እሱም ሰውዬ ይሄን ያክል ንብረት ወስዶበታል። በዚህ የተለያዩ ነጋዴዎች እስከ 400 ሺህ ብር እስከ 300 ሺህ ብር ቢያንስ አሁን አንድ ደሴ ማሙ የሚባል ወደ መንግስት ወዳለበት አገር እየሄዳለሁ ብሎ በአያጭ ነው ብሩን ደብቄ ወጣለሁ ሲል ተይዞ ለያም ጮሆን ይመለሰታል እየተባለ ምንም ሳይመለስበት የቀረው ብዙዎች ነገሮች አሉ። ያው ሽማግሌው ወደ ኋላ አላለም። ያው አባቶች ጋር ሊቀና ጳጳሱ ጋር ይሄን ቤተክነስታቱ ጋር ይሄን ብዙ ነገር ጥረናል፣ ብዙ ነገር ወተን ወርደናል። ከብር ላይ እስካሁን ድረስ አንድ የከለይን ተመለሰ የሚባል ነገር የለም። እንደገና በዚህ ደግሞ በዚያው በሽማግሌው ላይ ቀርቶ ይሄን ነገር ከተማውን የሚያንቀሳቀሰው በአባታችን የተመረጠ ኮሚቴ ነበር። በአባታችን የተመረጠ ኮሚቴ አለ። ከዚህ ደግሞ ከኮሚቴዎቹ ከዘጠኙ ኮሚቴ አንዱ ነበርኩ እኔ። በእነዚህ ላይ አሁን ቢሮዎች ሲዘረፉ፣ ቢሮዎች ሲሰበሩ ሲሉ የምንከላከላቸው እኛ ነበር። ይሄ እነሱ ጋር ይሄ ኮሚቴው ይሄ ዘጠኝ ኮሚቴ በአባታችን የተዘጋጀው ኮሚቴ ያው ሙሉ ከተማዋን ማለት ይቻላል እንደ ዞን አስተዳዳሪ ሆነን የመራ ነው እኛንን ማለት ይችን 4 ወር ዘበኛዎችን አቆመን። በየህዝብ ነክ የሆኑትን ቢሮዎች እነ መዘጋጃ ቤት፣ ማይክሮባንክ፣ የህብረተሰቡ በብድር ነክ ካርታ ይኖራል የተባለበት መዘጋጃ ቤትም ያው ካርታው እዚያ ስለሚገኝ 6ቱን ትምህርት ቤቶች የተማሪዎች ማህደር ያለበትን እነዚህን እነሱ የሚፈልጉት ነገር ማዳን አንችልም። እነሱ የሚፈልጉት ነገር አሁን እንደ ጄኔሬተር ነገር የተለያዩ ቋሚ ነገሮች የሆኑትን እነሱ ማዳን አንችልም። ቢጠይቁንም ማዳን አንችልም። ያው ዘበኛዎች የቀጠርናቸው እነሱ የሚፈልጉት ነገር ይወሰዱ፣ ግን ለህዝብ ለተማሪዎቻችን የሚያገለግሉ ነገሮች መረጃዎቻችሁ እንዳይጠፉልን እነዚህን 6ቱን ተማሪ ትምህርት ቤቶች ሁሉ በከተማው ውስጥ ያሉትን አስተብቀናል። ከዚያ ውጭ ኮሌጁም እንደዚህ እነሱ የማይፈልጓቸው ነገሮች እንዲጠበቁ ብለን በእኛም ኮታራ ሄዶ እንዳያበላሸው ወጣት ሄዶ እንዳይዘርፍ አድርገን እሱ ኮሌጁን እንደገና ደግሞ እዚያ ቴክኒክና ሙያ አለ እሱንም ያስጠበቅንበት ጉዳይ ነው። እንደገና የከተማውን ውሃ ልማት ዞኑንም ወረዳውንም እነዚህንም በዚሁ ኮሚቴ ሲጠበቁ የነበሩ ናቸው። ያው አንድ ዘበኛ እስከ 2000 ብር እየከፈል ያስጠበቅናቸው ሁኔታዎች ናቸው ያሉት። ያው እስካሁን ድረስ እንግዲህ ቤተክርስቲያኖቹም ያው በተመሳሳይ 6ቱም ቤተክርስቲያኖች ሌላ ጥላት መጥቶ እንዳያጠቃቸውና እንዳይላቸው ያው ዘበኛዎቻቸው በመብራት አጣት የሚቀመስ እርዳታ ነክ በሆነ ነገር ያካፈል ደሞዙ ያው ከመንግስት ቢሮዎች ከነዚህ የህዝባዊ ቢሮዎች ከምንላቸው ወጭ ስለማይደርሰልን እነሱን ደግሞ እርዳታ ምንረዳዋለ ከህዝብ አስተባብረን ከህዝብ የምናወጣው እርዳታ አለ። እስከ ጣሳ ዱቄት ያወጣ ህዝብ አለ። በገበሬው ተዝሮ የወጣ አለ። በገበሬው ተዝሮ በአባታችን አማካይነት ደብዳቤ እየተጻፈ እየተበተነ የከተማው ህዝብ ሊያልቅባቸው ነው እየተባለ እስከ 50 60 ኩንታል የወጣበት እንትን ስለነበር ያንም ለዘበኛዎቹ እያሳተፍ ነው። በዚህ ውስጥ ባሉት ዘበኛዎች ላይ ቤተክርስቲያኖቹ እንዳይቆዱ ቤተክርስቲያኗም ዘበኛዎችን ብር እንዳታቆም የዘበኛዎች ብር እንዳትቆም ቤተክርስቲያኖቹ እንዳይወድሙ ብለን ያው እንግዲህ አስቀጽለናል። እስካሁን ድረስ ባለው ጉዳይ ቤተክርስቲያኖቹ ላይ በ6ቱም አድባራት ቤተክርስቲያን ላይ ምንም የተፈጠረ ነገር ምንም የታየ የጎላ ነገር የለም። መስጊድም በተመሳሳይ መስጊዱም ምንም ነገር የተነጋው ነገር የለም። በእነሱ የሰማነው ነገር ጧት 11 ላይ ምንድነው እንትን ሚሉት አላቸው አዛን የሚያደርጉት ነገር አላቸው። ያን 11 ሰዓት ላይ ሲሄዱ የምን አዛን ነው የምታደርጉት እናንተ
እዚ ላይ አታደርጉም ይሄ ክርስቲያን ሀገር ነው ብለው እንዳስቆማቸው አሁን መንግስት ከመግባ ድረስ ቀን 7 ሰዓት ነው የሚሉት እንጂ ማታና 1 ሰዓትና ጧት 11 ሰዓት የሚያርጉት ነገር ታግደው እንደነበሩ ይሄን ሰዎች ላይ ሄዶ ከመስጊድ ገብተው ማሰቂያ እንደሰጧቸው ይሄን ደርሶናል ኢንፎርሜሽን ከነሱም ያው ሙስሊሞቹ እስካሁን ድረስ ከተማውና እዚ ሰቆጣ ከተማ ሙስሊም ጋር አንድ ተመሳሳይ ነበር ምን ነበር ግን በዚህ ላይ እነሱም የፍራቻ ይመስኛል አልተሳተፉም ወዳውን ወደ ሽምግልና አካባቢ ተመርጠው ጥርተናቸው አለኛ ጥርተናቸው ኑና አብረን ንጩ ያለውን ጉዳይ ማድረግ የሚቻለን ነገር በእኛ የሚጠብቀው ነገር እናነጋግስላችሁ ሊቀርቡ አልቻሉም አሁን መንግስት ሲቀርብ ብቻ ነው ሲመጣ ብቻ ነው ያየናቸው እንጂ ሸሽተው ነበር ይሄን ጉዳይ ሄደን እናነጋግር በምን አመጣችሁ እናንተ ክርስቲያን ናችሁ አልተጎዳችሁ በምን መጣችሁ እንዳይሉ መጠየቅ ባልቻልንም በእነሱ አንድ ሰው ግፊት ወይም ሁለት ሰው ቢኖር ለምን ቆመ ይሄ ክርስቲያንና ሳሙ ተመሳስሎ አንድ ሆኖ የሚኖርበት ሀገር ነው ብለ ማነጋገር እንችል ነበር ግን እነሱ ግፊት ስለሌለ መጠየቅ ባልቻልንም ግን ሌላ ግፍ እንዳልደረሰባቸው በዚህ ግና አዛን እንዳያደርጉ እንደታገዱ ይሄን ነገር ያው መንግስት ይመጣና አሁን 11 ሰዓትም ሳትጠብቁ የሚባለው እንጂ በአንድ ሰዓት እንዳላደረሱና እንዳላሉ ይሄን ኢንፎርሜሽን ደርሶና እናውቃለን ያው ከተማውን ማድረግ በሚቻለው ነገር ስለምንቆጣጠረው ምንም አንድ ችግረኛ ተቸገረ የሚባለውን አሁን በእች እንትን በእች በነበረችው ወቅት በጣም የከፋ ወቅት ነበር ወንይቶ ከምንም በላይ የሚቀምሱት ያጡት ሰዎች ብዙ ሰዎች አይተናል ያው አደረግነ ማለት ይከብዳል እንጂ በቤታችን መቼም አለን የተባልነ ሰዎች በይ ሁሉ ሰው ባላፍት የተባለ የሰውጣን ሰው እኛ የታዘብነው በጣም በዘንድሮ ወቅት ነው እኔ ወለቴን ነው ሰው የለም የሚባልበት ወቅት አልፏል አሁን ግን አለካ ሰው አለ የሚለው ነገር በጣም ያየነበት በቤታቸው የሚያደርጉትን ቀርቶ አንዱ ነጋዴ እስከ 300 ሺህ ብር ለመንግስት ሰራተኛው ደሞዝ ይከፈል እንግዲህ ሽማግሌውን አምኖ አባታችን ብቻ በእምነት 2 ሚሊዮን 500 ሺህ ብር አጠራቅመ ነው ለመንግስት ሰራተኛው ደሞዝ የተከፈለው ለአንድ ሰው 1700 ብር በብድር መልክ ያሁን መንግስት ሲገባ ደሞዛቸው ያራት ወር ያምሶ ተጠራቅመ ሲመጣ ያን ቀንሰው የሚከፍሉበትን ነገር አድርገን ይሄን እንግዲህ በብድር መልክ 2 ሚሊዮን 500 ሺህ ብር አካባቢ አውጥተን አከፋፍለናል ያው ዛሬ ከመንግስት ጋር እየተነጋገርን ያለነው ፋይናንሶች ጋር ያሉት ጋር እነዚህ ባለሀብቶች እንዳያዝኑብን እንዳይሉብን ይሄን ነገር ብራቸው የሚመለስበትን ነገር አመቻቹልን ትላንት ያምሶ ወር ያራት ወር ደሞዝ አለን ብሎ ነው የወሰዱት እኔ ነጋዴዎች መስራት ይፈልጋሉ ከዚህ ውጭ ነጋዴው በየግሉ የተራቡን ሰዎች ጠሙ ሰዎች ማን ነው የተራበው ይላል እስከ 500 ብር እስከ 1000 ብር አውጥቶ በግል የሚሸቁት ሰዎች አሉ። ካልተፈቀደ ለአባታችን ሂደው እስከ አባታችን ደስ ይሄዱ እስከ 3000 5000 ብር ድረስ እንኩ ለተራቡ ሰዎች ይሄን ስጡልን እያሉ እና ይሄን አድርገው ብዙዎቹ ነጋዴዎቻችን ብዙዎቹ ወንድሞቻችን ብዙ ነገር አሳልፈዋል እነዚህ ነው በጣም መግለጽ የማንችለው ጉዳይ ላይ በጣም ችግሩ በጣም ከባድ ነበር እነሱ ደግሞ ይሄን ነገር ያደረጉት ነገር በጣም ከምንም በላይ አስደስቶናል በጣም ብዙ ነገሮች ተዘርፈዋል ብዙ ነገሮች ወድመዋል ግን ይሄ ነገር የወደመውና ያለው መጀመሪያ ላይ ነው እንደገቡት አሁን በመጀመሪያ ላይ እንደገቡት የነበረው ጉዳይ ላይ ሰው ውልቅ ወጥቷል ሸሽቷል አሁን እነሱ ደግሞ የሚሰብሩትና የሚዘርፉት የተሰጋን ቤት ነው እኔ አሁን ዛጉ የሚባል በማህበሬ የሰራነው ፎቅ አለ እና ወደ 7 ክፍል ቤት ምድር ብቻ ወደ 7 ክፍል ቤት ያከራየነው አለ ቢያንስ ያንዱ ክራይ ወደ እስከ 8000 ብር ነው ያንድ ሰው ቤት ክራይ የሚከራየው ማለት ነው ያ ጠቅላላ የነበሩ ቤቶች ሞባይል ቤት ናቸው እነሱ አሁን ጠቅላላ ወድመዋል ያሉ ወድመዋል ጠቅላላ እንዳለ ወድመዋል ያን ጊዜ ሊደርሻለሁ እንግዲህ ቀኑ ዮሐንስ ነው መስከረም አንድ ቀን ነው በዓል ቀን ነው ቤት ያው ፍራቻውም አለ እንደገና ልጆቻችን አተናል ወጥተዋል ሸሽተዋል ያለነው ባልና ሚስት ብቻ ነን እና አልፈን እንግዲህ ከአንድ አካባቢ እርግጠኛ ነኝ ከኛ አካባቢ የነበርነው 3 ወንዶች ነበርን እንግዲህ ፈረሶ ገላይ ባል በጣም ከባዱ ሰፈር ያ ነበር ወደ 3 ወንዶች ነበር እነሱ ነበርን አሁን ምን እንነጋገር ምን ነበርው አሁን ዛጉ ተሰበረ ሲባል ውጭ ሄጃለሁ አሁን ቁልፍ ያንተ ነው አዎ ቁልፍ አምጣ ቁልፍ የለም የተከራየ ቤት ነው ቆልፍ የለኝ ቆልፍ ካለለ ያው መሳሪያም ደግነውብኝ ብዙ ነገር እንትን ብለው እንዴት ቤት ያልሆነውን ለምን ቤት ይሁን ተላለ የሚል ጉዳይ እንደገና ሌላዎችን ቤቶች ይደል ለማዳን እንደዚህ ነው ለምን እንደው ብለን ስንናገር ወደኛ መሳሪያ እየዞረና እየተደገነብን የነበረበት ሰዓት ነው ምንም ማዳን አልቻልንም ያ ብዙዎች ቤቶች ብዙ በዚህ ልክ የማይባል ነገር ንብረት ወድሟል ጠፍቷል
ብዙ ነገር አተናል ምንም ይሄ ነው ማለት ምንችለው ነገር አይደለም ከዚያም በኋላ እንግዲህ ከዚያም በኋላ የተፈጠሩ ችግሮች ነው እኛ ማስተጋገስ ይችላልና አሁን አንድና ሁለትን እስከ 3 ባሉት ቀናቶች ማዳን አልቻልንም እነዚህ 3 ቀናቶች በሁለት ሰንበት ቀን ነበር እዚህ ቤተክርስቲያን ተወያየን አባቶች ጋር ተወያይተን ካሉበት ሄደን ማነጋገር አለብን ብለን የት ነው ያሉት ሲባል ኮሌጅ ነው ተባለ ኮሌጅ አጣናቸው እርሻ ምርምር ተባለ 8 ሰዓት ተቀጠረ 8 ሰዓት ሄደን ተወያየን ያለውን ጉዳይ ምንድነው ልትገዙን የመጣችሁ ሰው ይልዘርፉን ነው እኛ ያው እንግዲህ በነበረው ወቅት ላይ ምንም ማለታችንም እኛን እገዛል ያለ ሁሉ ይግዛ ግን ንብረታችን ተዘርፎ ንብረታችን ወድሞ አይደለም ለተገዙንም ከመጣችሁ እንዲህ ማድረግ ማድረግ ያለባችሁ ነገር አውቃችሁ ብትሰሩ መልካም ነው። እኛ ንብረታችን ጠፍቷል ንብረታችን ወርሟል ያን ጊዜ ነው ብር የጠፋው ሁሉ እንደዚህ አርጎ ሰብረው እኔ ስቄ ዘርፈው ንዋቅሳቱን ዘርፈው ገብተው ሰብረው ገብተው ዘርፈዋል ያው አሳያለሁ በኋላ እንትን አደረጉትና በዚያ ገብተው ወደ 90 ሺህ ብር እንግዲህ ይገባሉ ማልጠበቅንም በጋዛ ነበር ያን አውጥተው የወሰዱበት ጉዳይ ላይ ነበርውና ከፊትም ባንክ ዝግቶ ነበር ሰኔ ማዚ 10 ቀን ገብተው ናሲ 28 ቀን ወጥተው ነበር ከዚያን ጀምሮ እስከ መስከረም ባለው ወቅት ባንክ አልተከፈተም ብር እንዳናገባ እና በእነዚህ የተጠራቀሙ ብር ነበርና የወሰዱስ እና ይሄ ነገር የተደረገ ጉዳይና ከዚያም በኋላ ከዚያ ከመስከረም ማን ነው እሁድም ቀን ካጎየየናቸው በኋላ እስኪ ባንድ ላይ ምንድነው የምትፈልጉት እንዴት ተዘርፈናል እንደገና ሰዎች እየታሰሩ ነው ያሉት ቤት እየተቆረቆረ ነው ያለው ምንድነው ማድረግ ያለብን እንዴት ጋችሁ ልትገዙ እንደፈልጋችሁ ስንላቸው የዋቶች ትላልቅ ሰዎች ነበሩ እነሱ በልካም ነው ያዋጁ ያው እነሱ ይካሰሳሉ አገው ሸንጎና የዋት እንትኖች አሉ አገው ሸንጎ ነው የሰበረው ይላሉ አገው ሸንጎ ደግሞ የዋት ነው የሰበረው የሚል እንትን ነበረው አኛ አሁን የተሰበረው የተወደመው ወድሟል ከእንግዲህ በኋላ ከወደፊት ያለው ነገር ግን እንድትታገሱልና በውል እንድትመሩን ያስፈልጋል በለኛ ያነጋገርንበትና ከዚያም በኋላ ያሉ ነገሮች ያው ሬታም አውጡ የበላዮቹ ያው ላይኞች ጥሩ ናቸው እንደኔ እንደይታው ላይኞች ጥሩች ናቸው ግን ከታች ያለው ስር የተጠራቀመው ሌባ ነው ለመዝረፍ የተዘጋጀ አንተንም ሰዓት አይተው ለመቀማት ለማለት የሚዘጋጁበት ነው ያለውና ላይኞቹ ግና ከላይ ሄደ ስታነጋገር ጥሩ ነገር ታገኛለህ ከታች ግን አይምታየው ነገር መልካም ነገር አይደለም ብዙዎች ነገሮችን ያጠፋሉ ብዙዎች ነገሮችን ያወድማሉ አሁንም ተናገር አሁንም መልሰ እንትን ምትልበት ጉዳይ ነበርና ከላይ ያሉት ግና ብዙ ነገር አስተካክለዋል እንደውም አገው ሸንጎ የሚባለው ቆይስ እናንተ አገዎች ናችሁ የኛ ናችሁ እቺን ከተማ ወደማችኋት ምን ልታደርጉ የመጣችኋት እቺን ከተማ ምን ልታደርጓት ክልል ነው የሚሉት እነሱ አሁን እቺን ከተማ ክልል ነው የምናደርጋት እንኳን ለክልል ቀርቶ ለወረዳማት ወጭም እዩት ያደረጋችሁት ነገር እንኳን ለክልል ቀርቶ ለወረዳት ወጃለች ዞን ነበረች ከዞን አሁን ወደ ወረዳ ዝቅ አድርጋችሁታል አንድ ዮሴፍ የሚል አመራራል እሱ ጋር ብዙ ነገር እስከ ቤት ድረስ መጥቶ እንደውም ለእስከ ባል ቤት ድረስ ቢያርፍ ይሻላል ህይወቱን እንዳያጣ ብሎ የተናገረበት ጉዳይ አለ ይሄ ሰውዬ አስልኮ እንደብሎ የተናገረበት ለምንድን ነው ይሄን የምታደርጉት ብለን ግጥብ አርገሰል ምን ይዛቸው እና ያው የምናገሩም ልምድ ስላለ ይሄ ሽምግልና የሚለው ነገር ስላስተማረ ያው ብንሞትም እንሞትለን ነው ይሄን ነገር ያደረግነውና ያው እሱም ያው ከዚህ የተናገረው ቃል በረትረት ስሜትም ነበረው ያው እኛ እንዳገለልናቸው እንደማንፈልጋቸው ያውቃሉ እኛን ሆን ብለን ያሰበር ነው እኛን ሆን ብለን ያዘረፍ ነው የሚል ቃል ነው የተናገረው እንግዲህ ትልቅ አመራሮች ባሉበት ሰዓት እሱ ባገውስ ቁጥሽ ተወክሎ መጥቶ ያንቃ ሲናገር እነሱ ማዝነው ነው እንትን ያሉት በኋላ ላይ በበነገታው ሌላ ሲመጣ የጸጥታ አላፉ ነኝ ጭራሽ ሰቆጣን እንትን ያደረጋት የዋትኝ ያለንም እንዴ ትላንትና እኮ ዮሴፍ ይሄን ብሎኛል ለምን ከ40 ከ30 ሰው ያላነሰው ቁጭሎ እኮ ይሄን ቃል ተናግሯል የዋቶችም ባሉበት እኮ የተናገረ አንተ ምን አይነት ቃል ነው ትላንት እናንተ ነበራችሁ አይደል አሁን ለመቀየራቸው አመጣችሁት እንደገና ምን አይነት ቃል ይናገራል አይ ሰክሮ ሊሆን ይችላል እንግዲህ እነሱ በእነሱ እስከ ድረስ የሚነጋገሩበት እና የሚሉበት ጉዳይ ነው የነበረው ያው ግን ያለው ጉዳይ ላይ ከነሱም የሚያስብ ሰው አለ ለሀገሪቱ በጣም ይቆረቆር አሁን እኔ ከምንም በላይ ከወዴ የማይወጣ ኪሮስ የሚባል ሰው አለ ትላንትም ይወጣው አክርፎ ነው አመራር በአመራር ራሱ እንትሌና ይወጣል በዚህ አሁን አገው ምንላቸው አብዛኛዎቹ ተኮርፈው ወጡ የኮብለሉ ናቸው ጥገኛ ጋር ተጠግተ መተ አሁን እኮ አገዎች ናቸው
አገው ያቆረፈባቸው ለምን ነው? ማንም ጋር ተጠግተው ትላንት ለዋግኮ የዋት ምንም ያደረጋት ነገር የለም። እቺ ሀገር ለዋት ብዙ ነገር አድርጋለች። ተራራዎች ሁሉ ይመሰክራሉ። ተራራዎች ይመሰክራሉ። ባገው ላይ ነው ቤተ መንግስት የገቡት ይታወቃል። ግን ለሲጠየቅ በልማት ዘንድ ምንድነው የተባለች? ዋግ ለጦርነት እንጂ ለልማታቱ ነው። አሁን አብይ ከበጣ ነው መንገዶችንም ያየነው አስፋልት ሊሆን የተፈቀዱ የኮረሙም የላሊበላው በዚህ በእንትና ማን ነው ወደ ደሃና የሚሄደው ወደ መቀሌ የሚያስከደው አብይ ከበጣ ሁሉም ነገር የተፈቀዱት። ግን ተፈቅዶኮ ይሄን እኮ እንድንጠቀም ያደረገን መንግስት ይሄን እኮ እንድንጠቀም ያደረገን ድርጅት እኛ ለሰቆጣ በጣም እውነቴን ነው ከምንም በላይ ትላንትናም ሲመረን ነበር ዛሬም የባሰ ምሪት የባሰ ነው ያጋጠመን። እውነቴን ነው ከምንም በላይ ሰቆጣ የዋት በጣም ትላንትናም በድለውናል ዛሬም በድለውናል። የሰቆጣ ነው አብዛኛው እንደው እቺ ዋክምራ ጉዳይ በጣም የተጨቆለችበትና ትላንትናም ያለፈላት ዛሬም ተመልሳ የተጎዳች አገር ለመሆኗ ያው እንግዲህ ማንም የሚያየው ማንም የሚመሰክረው ነው። ያያችሁት መንገዱን የመጣችሁበት ነገር አንድ ልማት እንዳልታየና እንዳላለ የሚሆንበት ጉዳይ መንገዱ ከተጀመረ እንግዲህ እነሱ ያሉ ከላሊበላ ማን ነው ከጋሸና ሰቆጣ የሚለው መንገድ አስፋልት እንዲሆን ተፈቅዷል የሚል ነገር ተሰምቶ ነበር። ይሄንን በሰላማዊ ሰልፍ ወጥተን እንዲፈቀድ አድርገናል። ያም ደግሞ አስፋልት ይሁን የተባለው ነገር ሽሮፈሰስ የሚባል ነገር አለ መሰለኝ። ሽሮፈሰስ ነው ተብሎ ያው እንግዲህ ካብይ በፊት አመት አካባቢ ወይ ሁለት አመት አካባቢ ሊሆን ይችላል መሰለኝ። በግምት ነው ብዙም እንትኑ ይያላውቀው። ከዛም በኋላ ለምድ ነው ሽሮፈሰስ መንገድ የሚሰራው። እንደገና ሁለተኛ ሰላማዊ ሰልፍ ወጥተን አብይ መንገድ ለመራ መንገድ ተነሳ የሚል እንትንም ያው እንግዲህ የዋትን መንገድ መርቶ አዲስ አበባ ያገባው አገው ስለመሆኑ መንገድ ለመራ መንገድ ተነሳ ተብሎ የሚል እንትንም ነበረ። ያን ብለን ጮኸን እንደገና አስፋልቱ ወደ ትክክለኛ አስፋልት የምን ሽሮፈስ ነው ራሱ እንግዲህ ብዙዎች ምናማቸው አመራሮች አሉ። አሁን ቢቀየሩም እንደገዱ እነሱ ሁሉና ማለን ለምን እነሱ ይያሉ ነው ይሄ ነገር የተፈጸመው። በሰቆጣ ላይ ብዙ ግፍ ይፈጸም የነበረው እነሱ ይያሉ ስለነበረ የነበሩት አመራሮችም ለኛ ምንም ያደርጉት ነገር የለም። የጃቸውን አግተዋል። እነ ማን ነው እነ በረከሰሙ መጀመሪያ ፍያሎቻቸውን እንትን ባላችሁ ነው ያለን። ስብሰባ ላይ ተሰብስበን አስፋልት መንገድ ስንጠይቅ ተራራችሁንና ፍየሎቻችሁን ባረባችሁ እናንተ አስፋልት ከመጠይቁ የሚል ታደሰና እሱ እቺን መስይ መለሱት። በጣም ታደሰ ንቅሹ በጣም ሲያሳዝነን እንግዲህ አማራ ተብሎ እንትን የሚባሉ ሰዎች እነሱ ናቸው። ግን ለሰቆጣ ላይ ይሄን መስይ መለሱት። ደሞ ሁሉም ደሞ የሰቆጣ ማቾች ናቸው። ሰቆጣ የተጋቡ ሰቆጣ የወለዱ የሰቆጣ ዝርያ ያላቸው ማለት ነው። ግን በሰቆጣ እንዲህ አይነት ግፍ የፈጸሙ እና እነሱ ላይም ያው እጃቸውን አግንተዋል። ባይሆን ጥሩ ነው። ከሆነ ደግሞ ምንም የሚባልበት ጉዳይ ሊኖር አይችልም። የእጃቸውን ተቀብለዋል። ከዚያም በኋላ ደግሞ ከኮረም ሰቆጣ ከሰቆጣ ፊኗራ ያለውን አስፋልት አቆራርጦ በዚህኛውም ያለውን ሱር ይዞ ነበረ። በዚህኛ ያለውን ደግሞ ያው የተለያዩ ድርጅቶች ቻይና ተከፋፍሎ ያዘበትና ከይበታች ደግሞ ከሰቆጣ በታች ያለውን ደግሞ እስከ ፊኗራ ያለውን ደግሞ መከላከያ ሁሉም ተጀምሯል። ስራዎቹ ተጀምረው ነበር ግን ሳይፈጸሙ ሳይሉ አንድ ነገር ሳይቋጭ ይሄ ነገር መጥቶ ያው እንደ ትላንትና መከራ ትላንትና ማነጦ ምን ያደርከው እኔ ዛሬም ድገም ተብልሃል የሚለው ነገር ደርሶ ያው በሰቆጣ ላይ እንደዚህ የተፈጸመው ጉዳይ ነው ያሉት። ትክክል ነው። ከተማ ጫካ ነው የሚለው ነገር ጥሩ አገላጽ የገለጸው ጫካም ነው የነበረው። ጭራሽ ከ12 ሰዓት በኋላ ለመንቀሳቀስ በጣም ተፈራለ። እንዲያው ገንዘብ ኮስ ይገባታይ ገንዘቦች የሚገቡት ራሱ በ11 ሰዓት አካባቢ ነው በጊዜ የሚገባው። አሁን ቤተክርስቲያን ለመሄድ በጣም ቤተክርስቲያን ለመሄድ አሁን እነሱ አሁን ለካህናት 24 ሰዓት እነሱ አሁን የሰጡት እንትን ካህናት 24 ሰዓት ሌላው ሰው ግና ከ12 ሰዓት እስከ 13 ሰዓት እንትን አላቸው። ካህናት ግና 24 ሰዓት መንቀሳቀስ ይችላሉ ያሉት ነው። ግን አንተ ስትወጣ በጣም በርሃኑ ጫካ ነው። እንግዲህ ቤቴ ቅርብ ነው ከቤተክርስቲያኑ ከቤቴ ተነስቼ እዚህ ቤተክርስቲያን ለመምጣት በጣም የነበረው ፍራቻና ሰቀቀን በጣም የሚያስደነግጥና የሚያስፈራ ጉዳይ ነበረና በጣም ከባድ ነበር። እውነት ነው ጫካም እንደው እንደዚህ የሚያስፈራ ነገር አለን ብዬ አልጠብቅም።
እረኛ ሆነን አርገናል። የለመርከው ጫካም ያስፈራ አይደለም። ይሄ ከተማ ገና እኔ ከተቀመጥኩ ከ24 አመት በላይ ነው። ግን በጣም እንደዚህ የሚያስፈራ እንደዚህ እንዲህ ሆነ ይመለሳል ብለን አልጠብቁ ነበር። ከምንም በላይ እንደዚህ ሆነ ይመለስ ይሆን የሚል ነገር አልነበረም። ለካ ውሸት ነው። ሁሉም ነገር ያልፋል። አሁን ግና ድሮ የው ሰው እንትን ማለት ጀምሯል። መንቀሳቀስ እንደገና ብዙ ነገር አሁን ትላንት ቷቸው የነበረ ነገር ትላንትና አሁን ከመጠጥ ርቆ ሁሉም ሰው ማንም የሚቀምስበት ማንም ሰው የሚገባ ሰው አልነበረም። ቀን ላይ ያው ጠላ ቤቶች ይገባሉ ምናምን ይባል የነበረ ወሬው፣ ዛሬ ግን ያው ድሮ ማምሸት ተጀምሯል። ትላንት የጠላ ነው ጭፈራም ተጀምሯል። ትላንት የጠላ ነው ጭፈራ ትላንት ይህን ማት ያመጣብን ሁሉ አባቶች ተናግረዋል። ተው እቺ ጭሆት እቺ ጭፈራ ነገ የምታመጣው ነገር አላት። ይሄ ሳይነገር አላለፈም። ሁልጊዜም የትምህርታችን ርዕስ ይሄ ነበር። ሁልጊዜ ከተማዋ በቃ በጭፈራ እንትን ብላ ነበር። ያ ጭፈራ ደግሞ ይሄን አምቶብናል። አሁን ደግሞ ያ ደግሞ ጠፍቶ ደግሞ እኔ በጣም ከአካባቢ ጥሩ ቦሌ ተብሎ ተጠርቶ ነበር አካባቢያችን፣ ግን ያ ቦታ ቆሾ ነበር። ጫት መቃሚያ ሰፈር ሆኗል። ብዙ ነገሮች ሆነዋል። ያን ነገር ለማስተው እስከ ከተማ አስተዳደር እስከ ዞን ገብተን የተነጋገርንበት እና ወይ እኛ እንልቀቅ ወይ እነሱ ይልቀቁ የሚልበት ነገር ብዙ ነገር ተናገረን ነበር። አሁን ግና ወይ ሰው ወይ እንደፈለገ አድርገው ለምን አይቆዩም ነበር የሚል ነገር ሁለተኛ ቃል የተናገርንበት ሰዓት ነው። እና እውነትም ጫካነት ሊገልጠው የሚችል አይደለም። ከዚያ በላይ ሆኖ ቢገለጥ ነው የልስም የለም እንጂ ከዚያ በላይ መሆን ይቻላል የሚልበት እንኳን ሌት ቀርቶ ቀን ላይ በጣም የሚያስፈራበት እና ቀን ለመንቀሳቀስ የምትፈራበት ሰዓት ነበር። አሁን ሽማግሌዎች ሁልጊዜ የምንገናኝበት ሰዓት አለ። እንግዲህ ተበታትን ለመገናኘት እንፈራ ነበር። ተበታትን ለመገናኘት አንድ ነገር ለመጮህ አንድ ነገር ለማነጋገር ለመገናኘት በጣም ጮህ እንፈራ ነበር። እዚች ቤተክርስቲያን መተን በዚህ ሰዓት ተሰባሰን በዚህ ሰዓት ሄደን ማነጋገር አለብን። ያችን ሰዓት መተን ለመነጋገርና ከነሱ ጋር ለመገናኘት የምትመጣው እንኳን ሌት ቀርቶ በጣም ያስፈራ ነበር። እና ትክክል ነው የተባለው ነገሮች በከተማ የነበረው ድባብና የነበረው ጫና፣ ቀኑም ጨለማ ነው፣ ሌቱም ጨለማ ነው። ግን ከሌቱ ደግሞ ቀን ይሻላል፣ ቀን ይሻላል። የሚበላን እኮ ታያለ። ሌት ላይ ግና ድመት እኮ ኳ ባደረገ ሰዓት አሁን መጡ ነው። በጣም ስጋት ነው የነበረው። ጭራሽ አላቸው የተባሉ ሰዎች አዳር የሚያድሩበት ወቅት አልነበረው። እውነት ነው። ባለሀብቶቻችን በጣም አሰቃይተዋቸዋል፣ በጣም ተሰቃይተዋል። መጀመሪያ ላይ በነበረው በገቡበት ወቅት ላይ ብዙዎች ባለሀብቶች እውነት ነው ደም ያለቀሱበት ወቅትና ያሉበት ወቅት ነው። ከዚያም በኋላ አባታችን ገብቶ ካነጋገሩ በኋላ ካረጋጓቸው ባለሀብቶች እየተጠሩ ወደ አባታችን ቢሮ እየተጠሩ ነው ተነጋግረው፣ አይዟቸው ይሄ ቀን ያልፋል። የውሃቶችንም እየሄዱ ነው እሳቸው እነሱ የሚመጡበት ወቅት አለ። እኛም እስከ ቢሮ የምንሄድበት እሳቸውን ይዘን አጆን አባታችን እስከ ቢሮቸው እንሄዳለን። መጀመሪያ ሂደን ያነጋገርናቸው መጀመሪያ ሂደን ያነጋገረው ሽማግሌው ነው። ሽማግሌውና የሀገረ ስብከት ስራ አስኪያጁ እነዚህ ናቸው መጀመሪያ እንትን ያደረጉት ያነጋገር ነው እኛንን። ከዚያም በኋላ ጫናው ሲበዛ አባታችን ራሳቸውን ይዘን ሂደን ከቢሮቸው ያለውን ጉዳይ አስረዳን። እሳቸው እንዲያውም የተናገሩት ቃል ስሙ እንጂ ልትገዙ ከሆነ በውል ግዙ፣ ልታስተዳድሩ ከሆነ በውል አስተዳድሩ፣ ካልሆነ ህዝቤን የማትቀበሉ የማትሉ ከሆነ እኔ መንገድ ምሩኝ፣ መንገድ ስጡኝ፣ ህዝቤን እየወጣለሁ። ይህን ካሏቸው በኋላ ነው ፍራቻ ምንትን የሚያደረው። እኔ ህዝቤን እየወጣለሁ፣ መንገድ ምሩኝ፣ ከተማውን ብቻ የምትፈልጉ ከሆነ ከተማውን ያዙ፣ ከተማን አስረክብ እንወጣለን። እኔ ግን እኔም የተቀመጠ ህዝብ እንዲገላታን እንዲል አልፈልግም ካሏቸው በኋላ ነው ሊስተካከልም ሊብ የቻለው። እዚያም በኋላ ጦሩ ከተማ ላይ ነበር። እስከዚያን ቀን ድረስ ቢያንስ ከአንድ ወር ያላነሰ በከተማው ላይ በጣም ህዝቡን ያሰቃዩ ነበር። ዛሬም ተፈትሾ ነገ መፈተሽ፣ ብዙ የተለያዩ ነገሮች ይደረጉ ነበር። ከዚያም በኋላ የህዝቤን እየወጣለሁ ካሉ በኋላ ግና ወታደሩን ኦቦዎች ናቸው ምን የሚባል ነገር ውስን ሲያስቀሩ በቀል ሌላውን ወታደር ወደ በረሃ ወጡ። ወደ በረሃ ወጥተው እዙ ከዚያም በኋላ ስቃዩ ቀንሶ ያው የመረጋጋት ሁኔታ የታየው ከዚያን በኋላ ህዝብን እየወጣሉ ካሉ በኋላ ነው መረጋጋትም ማለት የተቻለው። ና እስከዚህ ድረስ ከባድ ቃል ተናግረው ነው። እዚያም በኋላ ደግሞ ምን አለ ብለውም መጥተው ይጠይቁ ነበር። ጭራሽ አገው ሸንጎ የተባሉት አመራሮች እነሱ ከእኛም ከሽማግሌዎችም ይጠይቁ ነበር ይሉ ነበር። ምንድን ነው ያለን ክፍተት ንገሩ የሚልበት በኋላ ከዚያችን በኋላ ግና
ብዙዎችን ነገር ያው እንዲያሉ ያነጋግሩ ነበር። ከዚያም በኋላ ብዙም የጎላ ነገር የለም። ያው ባለመሳሪያዎችን ነው እነዚህ የግልም ሆነ የመንግስት ታጣቂዎች ሊሞቱ እነሱን ያው እያጠኑ እያሉ ቤታቸውን ይሰባብሩ ነበር፣ ይበረብሩ ነበር። የነሱ ነበር በጣም ስቃይ የነበረው። እኛ ምን ፈልገው መሳሪያ ነው ላን ፈልግም ነው አኛ ስናናገራቸውም አፈታቸው ያናገሩ መሳሪያ ምን ፈልገው መሳሪያ መንግስት ነው ታምናላችሁ የሚመርስ ነው። ግን ከዚህ በዚያ ላይ የሚሄዱ ነገሮች ብዙዎች ቃዎች አሉ። ግን ምን ማድረግ ያልቻል ነው ያላደናቸው እነሱ ነው የሚነገራል እንደኔ። እኔ ማጠቃለያ ምንም እንግዲህ ከዚህ በላይ የምናገረው ነገር ይኖራል ብዬ አልጠብቅም። ግን ይሄን እድል አግኝተን እንደዚህ አፋችን ከፍተን የምናገርበት ቀን የሰጠን አምላክ የተመሰገነ ይሁን። ሌላ ምንም የምለው ነገር ለዚህ አምላክ የምንሰጠው ውለታ የምናደርግለት ነገር የለም። ከምንም በላይ እንግዲህ ብዙዎችን አሳልፈናል፣ ብዙዎች ስቃይ አልፈዋል። እንዲያው እውነት እግዚአብሔር ከኛ ጋር ከሆነ እስካሁን ደስ በዋግ ላይ መቼም ገንዘብ ይዘረፍ ይበል እንጂ በሰው ላይ ብዙም የጎላ ነገር ይጠፋል። እንደ ሰው እንደሌላቸው ሀገሮች የምናያቸው ነገሮች አይደሉም። ሌላ ቀርቶ በህመም እኮ የሞተ ሰው የለም። ሆስፒታሉንም በአባታችን አበረታችነት ወዲያው መስከረም አንድ ቀን ገብቶ በ12 መስከረም 12 ቀን ስራ እንዲጀምሩ ያሉን ባለሙያዎች ስራ እንዲጀምሩ አድርገው ያው ስራ ጀምረው በህመም እኮ ብዙም የተጎዳ ሰው አለን ብለን እንደ ሌላዎች ሆስፒታልም በጣም የሰቆጣ ሆስፒታልም ተጎድቷል የምንለው ነገር ደረጃ ላይ የደረሰው መቼም እንግዲህ እግዚአብሔር በእግዚአብሔር አጋዥነት በአባታችን አበረታችነት ያው እዚህ ደርሰናል። እግዚአብሔር እንግዲህ እናንተንም አግሮታችን ያስፋልን። እኛም እንግዲህ ያው እግዚአብሔር እዚህ ያደርሰናል ፍጻሜን ያሳየን ነው ብሎ ጨርሻለሁ። አመሰግናለሁ።